ሰላም ውድ ተማሪዎች እንኳን ወደ ትንሽዋ ላይብረሪ በሰላም መጣችሁ። ይህ ቻናል በካምፓስ የሚሰጡት ኮርሶችን የምታገኙበት ቻናል ሲሆን የተለያዩ ኮርሶችን ግልጽ በሆነ መንገድ በአማርኛ እየተረጎምን እናቀርብላችኋለን። ስለዚህ ቻናሉን ሰብስክራይብ በማድረግ የደወል ምልክቷን ኦል ላይ ብታደርጉ አዳዲስ ትምህርቶችን እንዲሁም ስለ ዩኒቨርሲቲዎች የተለያዩ መረጃዎችን ስንለቅ ማስታወቂያ ይደርሶታል። ወደ ዛሬዋ ትምህርት እንግባ። ሰላም ተማሪዎች እንደምናችሁ። ዛሬ ሎጂክ ዩኒት 1ን ኢንትሮዲዩሲንግ ፊሎሶፊ የሚለውን ፓርት እናያለን። በመጀመሪያ from the term philosophy እንነሳለን። Philosophy is the study of general and fundamental problems concerning matters such as existence, knowledge, truth, beauty, law, justice, validity, mind and language. ፊሎሶፊ ማለት ጀነራል ኤንድ ፈንዳሜንታል ፕሮብሌሞችን ወይም ደግሞ በአጠቃላይ ወይም ደግሞ ቤዚክ የምንላቸውን ዋና ችግሮቻችንን የምንፈታበት ነው። ይህንንም በዋነኝነት የሚያጠናቸው ቦታዎች አሉ። ተፈጥሮን ወይም ኤግዚስተንስን ሊሆን ይችላል። ስለ እውቀት ምንድነው? አንጻራዊ ነው ወይስ አይደለም? እውቀትን ደግሞ አንድ ሰው አወቀ የምንለው በምን አንግል ስናየው ነው? ስለ እውነት፣ ስለ ውበት፣ ህግ እንዴት ነው? ጀስቲስ አንድ አክሽን ጀስት ነው የምንለው በምን አንኳያ ስናየው ነው? አንድ ነገር ቫሊድ ነው ወይስ ኢንቫሊድ ነው ለማየት በምን አኳያ ነው? ማይንድ ምንድነው? ማይንድ ከወዲ ጋር ያለው ኢንተራክሽን ምንድነው? ላንጉዌጅስ ምንድነው የሚለውን ነገር ይመጣናልን ፊሎሶፊ እንላለን። ሎጂክ is a branch of philosophy which treated simultaneously as a field of study and as an instrument. ሎጂክ አንዱ የፊሎሶፊ ብራንች ሲሆን as a field of study ወይም ደግሞ as an instrument ማየት እንችላለን። as a field of study ስናየው it is a study arguments and the principles and methods of right reasoning. በትክክለኛው መንገድ አንድ ሰው አመክንያዊ እንዲሆን ወይም ደግሞ ምክንያታዊ እንዲሆን አርጊመንቶችን እና ፕሪንሲፕሎችን በመጠቀም እንዲሰራ አንዱ field of study ነው። ሁለተኛው as an instrument it helps us to formulate our own rational arguments and critically evaluate the soundness of other arguments. as an instrument በምናይበት ጊዜ formulate our own rational argument እንድናደርግ ወይም ደግሞ ትክክለኛ የሆነ የራሳችን የምንለው አመክንዮ ወይም ምክንያታዊነት እንዲኖረን ለምናደርጋቸው ድርጊቶችም ደግሞ ቫልዩ ለምሳሌ ይሄ ነገር ትክክለኛ ነው ወይ? ሞራሊ ሳውንድ ነው ወይ? ወይስ ይሄ ነገር ስሜት ወይም ሴንስ አይሰጥም የሚለውን ነገር እንድናይ ያደርገናል ማለት ነው። meaning and nature of philosophy ላይ ስንሄድ it is difficult to define philosophy because philosophy has no specific subject but it primarily deals with issues. Like etymologically the word philosophy comes from two Greek words philo and sophia which means love and wisdom. ይሄን ፊሎሶፊ ይሄንን ነው የሚያጠናው ለማለት ብሮድ የሆነ ወይ ስኮፕ ስላለው ወይም ደግሞ የሚያጠናቸው ሳይንሶች ብዙ ስለሆኑ ይሄንን ኢሹ ላይ ብቻ ትኩረት አድርጎ ወይም ኤም አድርጎ ይሰራል ማለት አንችልም። ሎጂክ የምንለው አለ፣ አጂኦሎጂ እና ሜታፊዚክስ እነሱ ላይ ዲል ስለሚያደርግ ብዙ ኢሹዎችን ስለሚነካ አንድ ኢሹ ላይ ወይም ደግሞ ስፔሲፊክ ሰብጀክት ላይ ዲል ሆኖ አይቀመጥልንም ማለት ነው። ኢቲሞሎጂካሊ ደግሞ ፊሎሶፊ የሚለው ቃል የተገኘው ከሁለት ግሪክ ወርዶች ሲሆን ፊሎ እና ሶፊያ የሚሉት ናቸው። ፊሎ ማለት ላቭ ነው፣ ሶፊያ ማለት ዊዝደም ነው። ስለዚህ አንድ ላይ ሊትራል ዲፊኒሽኑን ስናየው ላቭ ኦፍ ዊዝደም የሚለውን ይሰጠናል። from ancient philosophers Pythagoras was the first to use the word philosopher to call a person who clearly shows a marked curiosity in the things he experiences and analyzes. ፓይታጎረስ የመጀመሪያው ሰው ነው ፊሎሶፈር የሚለውን ለሰዎች ስያሜ በመስጠት ይሄም በስርዓቱ ሰው ነገሮችን በኤክስፒሪየንስ እና ኤክስፒሪየንስ አማካኝነት በመጠቀም አናላይዝ የሚያደርግ ሰውን ፊሎሶፈር ብሎ ይጠራ ነበር። Philosopher refers to the development of critical habits, the continuous search for truth, and the questioning of the apparent. Philosophy በዋነኝነት በሶስቱ ላይ መጀመሪያ development of critical habit አንድ ሰው
ክሪቲካል የሆነ ሃቢት እንዲኖረው ወይም ደግሞ በየዴይሊ ላይፍ ውስጥ ክሪቲካሊ እንዲያስብ የሚያደርግ ነው። ሁለተኛ ዘ ኮንቲኒየስ ሰርች ፎር ትሩዝ ወይም ደግሞ እውነትን የቱ ጋር ያለችው የምትለዋን ነገር እንድንፈልግ ያደርገናል። ኤንድ ዘ ኩዌስችን ኦፍ ዘ አፓራንቱን ወይም ደግሞ ኩዌስችኖችን የተለያዩ ስለ እውነታ ሊሆን ይችላል ስለ ዓለም አጠቃላይ ያለን አመለካከት questioning እንድናደርግ ያበረታታናል። The best way to learn and understand philosophy is to philosophize. That means ይህም ማለት ፊሎሶፊን በስርዓቱ ለመማር ወይም ደግሞ በስርዓቱ አንደርስታንድ ለማድረግ ፊሎሶፋይዝ ወይም መፈላሰፍ ያስፈልገናል። ይህም ማለት to be confronted with philosophical questions, to use philosophical language ከፊሎሶፊካል ኩዌስችኖች ጋር ኮንፍሮንት ወይም ደግሞ ከሱ ጋር አብረን ለማጣጣም ፊሎሶፊካል ላንጉጅን መማር ወይም ደግሞ ማወቅ ይጠበቅብናል። To become acquainted with differing philosophical positions and maneuvers, and to read the philosophers themselves and to grapple with the issue for oneself. እነዚህን ፊሎሶፈሮች ራሳቸውን እንዲያዩበት እንደገና ደግሞ አንዱ ኢሹ ከአንዱ ጋር ለማስተያየትም እነዚህን እንጠቀማለን ወይም ደግሞ ፊሎሶፋይዝ በማድረግ መማር እንችላለን ማለት ነው። The wisdom that philosophers seek is not the wisdom of the expertise or technical skills of professionals. ፊሎሶፈሮች ብዙ ጊዜ ሲክ የሚያደርጉት ወይም ደግሞ ናውሌጅን የሚፈልጉት ልክ እንደ ሌሎች ፕሮፌሽናሎች ወይም ደግሞ አንዳንድ በየስራው ላይ ፕሮፌሽናሊዝም ወይም ደግሞ ልምድ ወይም ደግሞ በዛ ስራ ላይ እውቀት አለን ከሚሉ ሰዎች ጋር ልክ እንደነዛ አይነት እውቀትን የመፈለግ ሳይሆን በቃ ኔቸርን ወይም ደግሞ ፊሎሶፊ ኢንቮልቭስ ሪዝንስ ራሽናል ክሪቲሲዝም እና ኤግዛሚኔሽን በእነዚህ ላይ በሶስቱ ላይ በዋነኝነት ቤዝ ሆኖ ይሰራል ማለት ነው። ወይም ደግሞ ዊዝደም ያላቸው ፊሎሶፈሮች እነዚህን ሶስቱን ነገሮች ናቸው በስርዓት የሚፈልጉት። For Socrates, philosophy is a pursuit of wisdom. That means the development for critical habit, the continuous search for truth, and the questioning of the apparent. ቅድም ያየናቸው ሶስቱም በዋነኝነት the development of critical habit, the continuous search for truth, and the questioning of the apparent ለሶቅራጠስ ፊሎሶፊ as a pursuit of wisdom እነዚህን ኢንፈር ያደርግ ነበር። Therefore, philosophy is a rational and critical enterprise that tries to formulate and answer fundamental questions through an intensive application of reason. ይሄ ማለት ፊሎሶፊ በምክንያታዊና ከእንደገና ደግሞ እነዚህን ክሪቲካሊ የምናስበው ወይም ክሪቲካሊ ኢንተርፕራይዝ ያደረግናቸው ነገሮች አሉ። ስለዚህ ለነዚህ ጥያቄዎቻችን ወይም ደግሞ ለነዚህ ላየናቸው ኦብዘርቭ ላደረግናቸው ነገሮች ለአንሰር የምናገኝበት ነው። አንደኛ an intensive application of reason አለ an application that draws on analysis, comparison and evaluation ከእንደገና ደግሞ እነዚህን ፕሮብሌሞች ወይም ደግሞ እነዚህን ኩዌስችኖች ሶልቭ ለማድረግ አናላይሲስ ኮምፓሪዥን እና ኢቫሉዌሽንን በመጠቀም በዋነኝነት እነዚህን ፊሎሶፊካል ኩዌስችኖች ሶልቭ ማድረግ እንችላለን ማለት ነው። Philosophy has a constructive and critical side. Both of them are the component of philosophy. From the first one, constructive side, it attempts to formulate rational answers to certain fundamental questions concerning the nature of reality, the nature of value, and the nature of knowledge and truth. Constructive side ላይ ራሽናል የሆኑ አንሰሮችን ወይም ደግሞ ምክንያታዊ የሆነ መልሶችን ለፈንዳሜንታል ኩዌስችኖች ወይም ደግሞ ቤዚክ የምንላቸው ጥያቄዎቻችን ይሰጠናል። ለምሳሌ the nature of reality ሊሆን ይችላል። ስለ ሪያሊቲ ያለንን ነገር ጥያቄ ሲነሳብን ያንን ሶልቭ ለማድረግ ፊሎሶፊን as a constructive ሳይዱ ይሄ ጥቅም እናገኛለን። the nature of value, the nature of knowledge and truth እነዚህም ከእውቀት ጋር ያለን ስለ ትሩዝ ያለን አመለካከት እና ቫልዩ ኤቲክስ እነዚህ የመሳሰሉትን ያለንን ኩዌስችኖች ፎርሙሌት አንሰር ለማድረግ ይጠቅመናል።
ክሪቲካል ሳይዱ ደግሞ it deals with giving a rational critique, analysis, clarification and evaluation of answers given to basic metaphysical, epistemological and axiological questions. ክሪቲካል ሳይዱ ላይ ሞር ኦፍ ትኩረት የሚያደርገው ጊቪንግ ራሽናል ክሪቲክ አናላይሲስ ራሽናል የሆነ ሂስ አናላይሲስ ያንን ነገር ኢንተርፕሬት ወይም ደግሞ ኢንተርፕሬት አድርገን ስለዛ ነገር ያሉትን ነገሮች እያንዳንዱን ደረጃ በደረጃ የምናልበት ክላሪፋይ ማድረግ አሁን ከዛ ውስጥ ያሉ ወይም ደግሞ አናላይዝ ያደረግናቸውን ነገሮች ክላሪፋይ እናደርጋለን። ከዛ መጨረሻ ላይ ደግሞ ኢቫሉዌሽን ይኖራል። ይሄ ነገር ይሄን በዚህ አንግል ቢታይ ጥሩ ነው እንዴት ነው የሚለውን ነገር ኢቫሉዌት እናደርጋለን። በዋነኝነት ደግሞ ሜታፊዚካል ኩዌስችኖች ሊሆን ይችላል፣ ኤፒስቴሞሎጂካል አጂኦሎጂካል ኩዌስችኖች ሊሆን ይችላሉ። ከሶስቱ አንዱ ወይ ደግሞ ሎጂካልም ኩዌስችኖች ሊሆኑ ይችላሉ። Philosophy is an activity. It is not something that can be easily mastered or learned in schools. Philosophy in our day-to-day activity ውስጥ የምናሰርጸው ባህሪ ሲሆን it is not something that can be easily mastered in schools. በትምህርት ቤቶች ወይም ደግሞ ትምህርት ቤቶች ላይ ገብተን ብቻ የምንማረው ነገር ሳይሆን እያንዳንዳችን በday to day activity ውስጥ የምናደርገው ነው ፊሎሶፊ። ይሄን ስለ እንደ መግቢያ ካየን ቤዚክ ፊቸርስ ኦፍ ፊሎሶፊ እናያለን። የመጀመሪያው ፊሎሶፊ is a set of views or beliefs about life and the universe. ፊሎሶፊ ማለት እኛ ስለ ወርልድ ወይም ደግሞ ስለ ላይፍ ወይም ደግሞ ስለ ህይወት ያለን አመለካከት ሊሆን ይችላል። set of views and beliefs ናቸው። ይሄ ኢንፎርማል ሴንስ ኦፍ ፊሎሶፊ ነው። ማንኛውም ሰው ሊኖረው የሚችለው ነገር ስለሆነ ማለት ነው። ሁለተኛው ፊሎሶፊ is a process of reflecting on and criticizing our most deeply held conceptions and beliefs. The formal sense of doing philosophy ይሄኛው ነው። ይህ ማለት ፊሎሶፊ by itself is a process of reflecting and criticizing our most deeply held conceptions and beliefs. ይህ ማለት ይሄ ፕሮሰስ ነው። ምንድነው ሪፍሌክት የምናደርገው የኛ ውስጣችን ተደብቆ ያለን ነገር ወይም ደግሞ ስለ እውነታ ሊሆን ይችላል፣ ስለ አካባቢያችን ስላሉ ጥያቄዎች መልስ የሚሹ ነገሮች ሁሉ ያለን ኮንሰፕሽን እና ቢሊፍ የምንገልጽበት ነገር ነው። These two senses of philosophy, having and doing, cannot be treated entirely independent of each other. የመጀመሪያውን having ፊሎሶፊ ሲሆን ይሄኛው ደግሞ doing ፊሎሶፊ ነው። እነዚህ ሁለቱን አንድ ላይ አንዱ የመጀመሪያው ከሁለተኛው ተነጣጥሎ ፊሎሶፊ ነው ማለት አንችልም። ሁለቱም አንድ ላይ መካተት አለባቸው። ሶስተኛው ቤዚክ ፊቸር ኦፍ ፊሎሶፊ is a rational attempt to look at the world as a whole. ፊሎሶፊ የምንለው ኢራሽናል አቴምፕት ነው ወይም ደግሞ ሪዝነብል አቴምፕት ነው። ምንን ወርልድን as a whole የምናይበት ነው። ፊሎሶፊ seeks to combine the conclusion of the various sciences and human experiences into some kind of consistent world view. ፊሎሶፊ ኮንክሉዥኖችንና ቫሪየስ የተለያዩ አይነት ሳይንሶችን ሂውማን ኤክስፒሪየንሶችን እነዚህን አንድ ላይ በማድረግ ዓለምን የምናይበት መንገድ አንዱ ይሄ ፊሎሶፊ ቤዚክ ፊቸር ነው ማለት ነው። አራተኛው ፊሎሶፊ is the logical analysis of language and the clarification of the meaning of words and conceptions. Philosophy by itself it is a logical analysis of language ወይም ደግሞ ላንጉጅን ሎጂካሊ በምን አይነት መልኩ ኢንተርፕሬት እናደርጋለን። ከነገና ደግሞ ይሄንን ላንጉጅ ሎጂካሊ ኢንተርፕሬት ካደረግነው ክላሪፋይ ማድረግ ያስፈልጋል። ወርዶቹ ምንድናቸው የሚሉት ምን አይነት ኮንሴፕቶች ናቸው ዲል የሚያደርጋቸው የሚለውን ነገር ይሄ አራተኛው ቤዚክ ፊቸር ነው ማለት ነው። አምስተኛው ላይ ስንሄድ ፊሎሶፊ is a group of perennial and constant problems that interest people and for which philosophers always have sought answers. ፊሎሶፊ mainly ወይም ደግሞ group of perennial problems ናቸው። ሰዎች በእያንዳንዳቸው ሰዎች ወይም ደግሞ ፊሎሶፈሮች ሁሌም ይዟቸው የሚሄዱት ጥያቄዎች ናቸው። እነዛን ጥያቄዎች ለመመለስ ነው ዋነኝነት ፊሎሶፊ እየሰራን ያለነው ማለት ነው። ፊሎሶፊ presses its inquiry into the deepest problems of human existence.
ፊሎሶፊ ልክ እንደ ሌሎቹ ወይም ደግሞ ልክ እንደ ከሌሎቹ ለየት የሚያደርገው ዲፐስት ፕሮብሌም ኦፍ ሂውማን ኤግዚስተንስን ሶልቭ ለማድረግ ኢንኩዌሪ እያደረገ ያለ ፊልድ ነው። ለምሳሌ ዋት ኢዝ ላይፍ ኤንድ ዋይ አም አይ ሄር ዌር ዳዝ ናውሌጅ ካም ፍሮም ኤንድ ካን ዊ ሃቭ ኤኒ አሹራንስ ዛት ኤኒቲንግ ኢዝ ትሩ። ስለ ትሩዝ ያለን አመለካከት፣ ስለ ላይፍ ያለን አመለካከት፣ ናውሌጅ ምንድነው የሚለውን ነገር እነዚህኛዎቹን አይነት ጥያቄዎች በፊሎሶፊ ውስጥ እናገኛለን ማለት ነው። ፊሎሶፊ ኢዝ ቤተር ሲን አስ ሲኪንግ ኦፍ ራይት ኩዌስችኒንግ ራዘር ዛን ፕሮቫይዲንግ ዘ ኮሬክት አንሰር። ፊሎሶፊ ወይም ደግሞ ሞር ኦፍ ትኩረት የሚያደርገው አስኪንግ ዘ ራይት ኩዌስችን ነው። ማለትም መጀመሪያ ትክክለኛውን ጥያቄ ማግኘት ይቀድማል ብሎ ያስባል። ማለት ትክክለኛውን መልስ ለማግኘት ግዴታ ትክክለኛ ጥያቄ መጠየቅ ያስፈልጋል። ያንን ትክክለኛ ጥያቄ በምንጠይቅበት ጊዜ ፊሎሶፊያችንን ወይም ደግሞ መስማት የፈለግነው ወይም ማወቅ የፈለግነውን ነገር ማወቅ እንችላለን ማለት ነው። ጀነራሊ ፊሎሶፊ ኢዝ ዘ ቫሪየስ ቲዮሪስ or systems of thoughts developed by a great philosophers such as Socrates, Plato and Aristotle. ፊሎሶፊ እነዚህ ቫሪየስ ከሶቅራጥስ በኋላ የመጡትን ፕሪሶክራቲያን ፊሎሶፈርስ እንዳሉ ሁሉ ከሶቅራጥስ በኋላ የመጡትን እነ ፕላቶን እና አሪስቶትልን እነዚህ ያነሷቸው ቲዮሪዎችንና ሲስተም ኦፍ ታውቶችን ዴቨሎፕ በማድረግ ነው ፊሎሶፊ የሚያሰኘው ማለት ነው። ለዛሬ እነዚህን ፊልዶች ይበቃናል። ቀጣይ ኮር ፊልድስ ኦፍ ፊሎሶፊን በስርዓቱ እናያለን ማለት ነው። ውድ ተማሪዎች የዛሬው ትምህርት ይህን ይመስል ነበረ። ቀጣዩን ክፍል ዲስክሪፕሽን ቦክስ እና የኮሜንት መስጫ ላይ ታገኛላችሁ። በምንሰጠው ትምህርት ላይ ያልገባችሁ ነገር ካለ በኮሜንት መጠየቅ ትችላላችሁ።